ሰላም ሰላም፣ ጤና ይስጥልኝ ወደ ቻናል የቤተሰቦች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን፣ እኔ በጣም ሰላም ነኝ። ዛሬም እንግዲህ በሌላ ትምህርት ተገኝቻለሁ ማለት ነው። በዛሬው ክፍል ደግሞ በክፍል 30 ስለ ጃቫ ዳይናሚክ ወይም ራንታይም ፖሊሞርፊዝም ስለምንለው ዛሬ በደንብ እናያለን ማለት ነው። እንግዲህ እንደምታውቁት የባለፈው ቱቶሪያሎች ያያችሁ ካላችሁ በተከታታይ እየሰራለሁ ስለ ፖሊሞርፊዝም ነው። ስለ ፖሊሞርፊዝም መጀመሪያ አይተን ነበር ባለፈው ስለ ስታቲክ ፖሊሞርፊዝም ስለ ስታቲክ ፖሊሞርፊዝም አይተን ነበር ማለት ነው። አንዱ የፖሊሞርፊዝም አይነት ነው። ፖሊሞርፊዝም ማለት እንግዲህ ሰምራይዝ ለማድረግ ያክል ከሁለት ወርዶች በሁለት ወርዶች ኮምባይን ሆኖ የተፈጠረ ወርድ ነው። ፖሊ እና ሞርፍ የሚባል ፖሊ ማለት ሜኒ ማለት ነው። ሞርፍ ማለት ፎርም ማለት መሆኑን አይተናል። ስለዚህ ፖሊሞርፊዝም ማለት ሜኒ ፎርም ማለት ነው። አንድን ነገር ቅርጹን እና ስታይሉን እየቀያየር በተለያየ መንገድ መጠቀም ማለት ነው ባጭሩ። ስለዚህ ሁለት አይነት ፖሊሞርፊዝም አይነቶች እንዳሉ አይተናል። ስለ ስታቲክ ወይም ኮምፓይል ታይም ፖሊሞርፊዝም ስለሚባለው በባለፈው ክፍል 29 ተምረን ነበር። እሱን ያላያችሁ ካላችሁ እንግዲህ መለስ ብላችሁ ቼክ እንድታደርጉ ጋብዛችኋለሁ። ስታቲክ ወይም ኮምፓይል ታይም ፖሊሞርፊዝም የሚባለው እንግዲህ ሜትድ ኦቨርሎዲንግ ተጠቅመን አቺቭ የምናደርገው ነው ማለት ነው። ይሄኛው ሁለተኛው ደግሞ ዳይናሚክ ወይም ደግሞ ራንታይም ፖሊሞርፊዝም የሚባለውን ደግሞ ዛሬ እናያለን። ዳይናሚክ ወይም ራንታይም ፖሊሞርፊዝም ላይ ደግሞ ሜትድ ኦቨርራይዲንግ ነው የምንጠቀመው ማለት ነው። እንግዲህ ሜትድ እንዴት ኦቨርራይድ ማድረግ እንደምንችል ወይም ዳይናሚክ እና ራንታይም ፖሊሞርፊዝም ምን እንደሆነ ዛሬ በደንብ እናያለን ማለት ነው። ስለዚህ እንደተለመደው ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሉን ሰብስክራይብ ማድረግ እንደዚሁ የደወል ምልክቱን በመጫን በዚህ ቻናል የሚተላለፉ ጠቃሚ ትምህርቶች እንዲደርሷችሁ ማድረግ ትችላላችሁ። በቀጥታ ወደ ዛሬው ትምህርታችን እንለፍ። ኦኬ እንግዲህ እዚህ ጋር እንደምታዩት ሁለት ክላሶችን ክሬት አርግ ያለው አሁንም ዳይናሚክ ፖሊ ብዬ አንድ ክላስ ክሬት አርግ ያለው ምንድነው ዳይናሚክ ፖሊሞርፊዝም ለማለት ነው። እዚህ ጋር ደግሞ ሜን ዋን የሚል ሌላ ክላስ አለ። ይሄ ደግሞ ሜን ሜትዳችን እንድንጠቀምበት አስቤ ክሬት ያደረኩት ነው ማለት ነው። ሶ እንግዲህ መግቢያ ላይ እንደነገርኳችሁ ዳይናሚክ ፖሊሞርፊዝም ወይም ራንታይም ፖሊሞርፊዝም የሚባለው ኦቨርራይዲንግ ነው። ሜትድን ኦቨርራይድ በማድረግ አንድን ሜትድ የተለያዩ ስራዎችን እንዲሰራ ማድረግ እንችላለን ማለት ነው። ሪፈረንስ ክሬት በማድረግ ወይም በተለያየ መንገድ መጠቀም እንችላለን። እንዴት እንደሆነ እናያለን። ስለዚህ እንግዲህ እዚህ ክላስ ላይ ዳይናሚክ ፖሊ የሚለው ክላስ ላይ አንድ ሜትድ ክሬት ማድረግ ይኖርብኛል። ፐብሊክ ቮይድ ካልኩሌት ልበለው። ካልኩሌት የሚባል አንድ ሜትድ ክሬት ላርግ። ይሄ ሜትድ ሁለት አርጊመንቶችን ይጠቀም። ሶ ኢንት ኤ ኤንድ ማነው ኢንት አይ ኤንድ ጄ ልበለው። ለእነዚህ ሁለት አርጊመንቶች ወይም ፓራሜትሮች ቫሊው ፓስ እናደርጋለን ማለት ነው። ስለዚህ ይሄ ሜን ሜትድ ዋናው ፓረንት ሜትድ ማነው ፓረንት ክላሳችን ላይ ያለው ሜትድ ምን ዲሲፕሌይ ያርግልን ኤ እና ቢ ማን ነው አይ እና ጄ መጀመሪያ ቫሉዋቸው ስንት እንደሆነ በዚህ ዲሲፕሌ እያደርግልን ማለት ነው። ስለዚህ አይ ኢኳልስ አይ ፕላስ ኤንድ ጄ ለጄ ደግሞ ፓስ ያደረግነትን ቫሊዩ ይሄኛው ዲሲፕሌ እያደርግልናል ማለት ነው። ይህን ስራ ይስራ ሰው እንግዲህ ዳይናሚክ ወይም ራንታይም የምንለው ላይ ሌላ ሪሌትድ የሆነ በኢነርታንስ ሪሌትድ የሆነ ክላስ ያስፈልገናል ማለት ነው። ስለዚህ ከታች ሌላ ክላስ ክሬት ላርክ። ለምሳሌ ማልቲፕሊኬሽን የሚባል ክላስ ክሬት ላርክ። ማልቲፕል የሚባል ክላስ ክሬት ላርክ። ሶ እንግዲህ ኦቨርራይዲንግ ማለት ይህን ሜትድ ቀጥታ ኮፒ እናደርገዋለን ወይም ራሱን እንጠቀማለን። ተመሳሳይ ሜትድ ተመሳሳይ ኔም ማለት ነው። ነገር ግን በተለያየ ስራ እንሰጠዋለን። በት ይሄ ቻይልድ ክላሱ ወይም ደግሞ መልቲፕል የሚባለው ክላስ መጀመሪያ ምን ማድረግ አለበት? ኤክስቴንድ ማድረግ አለበት ወይም ኢንሄርታንስ እዚህ ጋር መፍጠር ይኖርብናል ማለት ነው። ስለዚህ ኤክስቴንድ ማን ነው ይሄ ሜይን ክላሳችን ማን ነው? ዳይናሚክ ፖሊ የሚለው ነው። ይሄው ዋን ኢንሄሪተር እያለ ነው። አንድ ኢንሄሪተር አለ እያለ ነው። ይሄው ክሊክ ሳደርግ ይሄ ኢንሄሪት አድርጎታል በሚገባ ማለት ነው። ሶ እንግዲህ ኦቨርራይዲንግ ስንጠቀም ምንድን ነው እዚህ ጋር እንደምታዩት እንግዲህ ቀጥታ ስለወሰድኩት
one override ይብሏል ይሄ ሜቴድ override ተደርጓል ይላል ነው ክሊክ ሳደርገው ማን override እንዳደረገ ይሄ ወደዚህ ይወሰደ ነው override አድርጌያለሁ ማለት ነው ሶ እዚህ ጋር print የማደርገው ግን ከዛ እንዲለይ ይፈልጋለሁ ስለዚህ ምን ላድርገው እዚህ ጋር ሁለተኛው ሜቴድ override የተደረገው ሜቴድ ምን ያድርግ i plus j ተደምረው ስንት እንደሆነ ሶሪ ማባዛት አይደለ እዚህ ጋር ማልቲፕል ሚል ሜትድ አይደል ከማን ነው ክላስ አይደል የፈጠርኩት ስለዚህ ማባዛት ባደረገው የተሻለ ይሆናል ሶ ፕላስ አይ ታይምስ ቼ ይሄ እንደምታዩት እንግዲህ ይሄኛው ምንድነው የሚያደርገው ሁለቱን ቁጥሮች ያባዛል ዋና ክላስ ወይም ፓረንት ክላስ ላይ ያለው ደግሞ የነዛን ሁለት ፓራሜትሮች ቫልዩ ብቻ ነው ዲስፕሌይ የሚያደርግልኝ ማለት ነው ስለዚህ ወደ ሜን ክላስ እንሄድና እዚህ ጋር ሜን ሜተድ እንጠቀም ሶ ምን እናደርጋለን እንግዲህ የመጀመሪያው አንድ ኦብጀክት ክሬት ላርክ ሶ ዲዋይ የሚባል ዳይናሚክ ፖሊ ኢኳልስ ኒው ይሄው እስካሁን በምንሰራው በኖርማል ነገር ነው ኖርማል ነው እያደረግኩ ያለሁት ሶ ዲዋይ ዶት ካልኩሌት ብዬ ሁለት ቁጥሮችን ፓስ ላድርግ 5 and 7 ሶ ይሄን ራን ባደርገው ማንኛው ሜትር ነው የሚሰራው የመጀመሪያው ሜትር ነው የሚሰራው ምክንያቱም እዚህ ጋር አፕካስቲንግ አልተጠቀምኩም እዚህ ጋር ዳይናሚክ ፖሊ ነው የሚለው እዚህ ጋርም ዳይናሚክ ፖሊ ነው የሚለው ምንም ነገር ስላልተጠቀምኩ ቫልዩዎችን ፓስ ያደርጋል ወይም እዚህ ጋር ይሄ ነው ስራውን የሚሆነው ይሄ ነው እኮ ምንድነው ይሄ ኤክስኪዩት የሚሆነው ይሄኛው ሜተድ ነው ማለት ነው ይሄኛው ሜተድ መቼ ነው ኤክስኪዩት የሚሆነው አሳያችኋለሁ መጀመሪያ ይሄን እናደርገውና እንየው እዚህ ጋር እንደምታዩት እንግዲህ i is equals to 5 and j is equals to 7 ብሏል ሪዛልቱን ስለዚህ ይሄን እንዳደርግ የዘዘነው ማንኛውም ሜትር ነበር የመጀመሪያው ሜትር ነው ማለት ነው ስለዚህ ከታች ኦቨርራይድ ያደረግነው ሁለተኛው ሜትድ ኤክስኪዩት ማድረግ ስንፈልግ ምንድነው የምናደርገው እዚህ ጋር ቀጥታ ምን እናደርጋለን ዳይናሚክ ፖሊ ዲዋይ ኒው ዳይናሚክ ፖሊ በሚለው ቦታ የታችኛውን ክላስ እንጠቀማለን ማለት ነው ኒው ካልኩ በኋላ ማልቲፕል የሚል አይደል የተጠቀምኩት ሜተድ ማን ነው ክላስ ይችኛው ክላስ ታችኛው ክላስ ታችኛውን ሜተድ የያዘችውን ክላስ እጠቀማለሁ ማለት ነው ሶ ይሄን እናደርኩለት አሁን ምንም ማየት አይደለም ስለዚህ ኢራን ባደርገው ዲሲፕሊን የሚያደርግልኝ የሁለቱም ቁጥሮች ድምር ነው እንጂ የሁለቱም ቁጥሮች ቫልዩ አይደለም ማለት ነው ታችኛው ሜተድ ኦቨርራይድ ያደረግነው ሜተድ ዲሲፕሊን ይሆናል ይሄው i times j is equals to 37 የሚል ሪዛልት ሰጠኝ ማለት ነው ይሄን ነገር አሁን ያደረግነው ነገር እንግዲህ እዚህ ጋር ይቺን አትራን የሆነችው ማለት ነው ይሄን በሌላ መንገድ ማድረግ እንችላለን በነገራችን ላይ ይሄ ኮመንት ላድርግላችሁ እዚህ ጋር አፕ ካስቲንግ ይባላል ይሄ አፕ ካስቲንግ ኦቨርራይድ የተደረገው ሜተድ የምንጠቀምበት ወይም ሁለተኛው ክላስ ላይ ያለው ሜተድ ኤክስኪዩት እንዲሆን ያደረግንበት ዘዴ እዚህ ጋር ማለት ነው ይሄን በሌላ መንገድ ማድረግ እንችላለን ለምሳሌ ኮመንት ላድርገው ይሄን ኮመንት ላድርገውና ያው ለተቀላላው ቀጥ ስለሚጠቅማቸው ያኛውን ሜትር ላሳያቸው ስለዚህ ዳይናሚክ ፖሊ ላለው ዳይናሚክ ፖሊ ካልኩ በኋላ ዲዋይ የሚባል ኦብጀክት ክሬት አድርጌ ሲምፕሊ ተዋዋለው ማለት ነው ከዛ ምን አድርጋለው እንደገና ዲዋይ ዶት ስለው እዛ ውስጥ ያለው ሜትሮች ይመጣሉ ማለት ነው እዛ ውስጥ ያለው ሜትሮች ይመጣሉ ስለዚህ የቀደመው ስራ ላይ ያለው የሰራነው ስራ ለማከራው ምንድነው እናደርገው ዲዋይ ኢኳል እንልና ኒው ስንለው የሚመጡት ምኖችና ማን ነው የሚመጣው ክላሶቹ ናቸው የሚመጡት ማለት ነው ስለዚህ ማልቲፕል የሚለው እንጠቀማለሁ እዚህ ጋር ማለት ነው አያችሁ አሁን እዚህ ጋር ያደረኳት እቺ ሁለት ላይን እዚህ ጋር የሰራሁት ከላይ ከሰራሁት ጋር ምንም አይነት ዲፈረንስ የላቸውም የኤክስፕሬሽን ዲፈረንስ ብቻ ነው እዚህ ጋር ማፕ ካስቲንግ ነው ያደረኩት እዚህ ጋር አፕ ካስቲንግ ነው ያደረኩት ማለት ነው ስለዚህ ቫልዩ ፓስ ለማድረግ ምን አድርጋለሁ ቀጥታ ዲዋይ ዶት ካልኩሌት የሚለውን ቀጥታ ተጠቀማለሁ ማለት ነው ስለዚህ እዚህ ጋር የቅድሞቹን ቁጥሮች ወይም ሌላ ቁጥር ልቀይርና ፓስ አድርግለታለሁ ማለት ነው ሶ ኦራል አድርገውና እኔ
ይሄው እንደምታዩት እንግዲህ አሁንም ኤክስኪዩት የሆነው ሁለተኛው ሜትድ ወይም ኦቨርራይድ ያደረግነው አባዛ የተባለው ሜትድ ነው የሰራው ማለት ነው። ስለዚህ እዚህ ጋር ያከናወነው እኒህ ሁለት መስመሮች እና እዚህ ጋር ያከናወነው ነገር ምንም አይነት ልዩነት የለውም፣ ኤክስፕሬሽን ልዩነት ብቻ ነው። ሰው እንግዲህ አሁን ያደረግነው ነገር ምንድን ነው? ዳይናሚክ ወይም ራን ታይም ፖሊሞርፊዝም ነው የተጠቀምነው። ኦቨርራይዲንግ በማድረግ ሜትድን የተለያዩ ስራዎችን በአንድ ሜትድ ዘሴም ሜትድ እዚህ ጋር እንደምታዩት እንግዲህ የተቀየረ ነገር የለም ሜትዱ ላይ። እዚህ ጋር ካልኩሌት የሚባል ሜትድ አለ፣ እዚህ ጋር ሰብ ክላሱም ላይ ካልኩሌት የሚባል ሜትድ አለ። ምንም አይነት ልዩነት የለውም። ዘ ሴም ሜትድ በት ዲፈረንት ፋንክሽን ማለት ነው። የተለያዩ ተግባራትን በአንድ ሜትድ ማከናወን ቻልን ማለት ነው። ስለዚህ እንግዲህ በሶስት ክፍል ያቀረብኩላቸው የፖሊሞርፊዝም ቲቶሪያል ዛሬ አልቋል ማለት ነው። በመጀመሪያው ፖሊሞርፊዝም፣ በሁለተኛው ስታቲክ ኦር ኮምፓይል ታይም ፖሊሞርፊዝም እናየን፣ በሶስተኛው በአሁኑ ደግሞ ራንታይም ወይም ደግሞ ዳይናሚክ ፖሊሞርፊዝም የሚባለውን አይተናል። ስለዚህ ፖሊሞርፊዝም የሚባለው ኮንሰፕት በዚህ መንገድ ተጠናቋል ማለት ነው። በሌላ እንግዲህ በቀጣይ በሌላ ትምህርት እንገናኛለን ማለት ነው። እስከዛ ድረስ እንግዲህ ኮመንት ወይም ጥያቄ ካላችሁ ኮመንት ቦክስ ላይ ማስቀመጥ ትችላላችሁ። በተቻለ ፍጥነት ለመመለስ ሞክራለሁ ማለት ነው። በቀጣይ በሌላ ትምህርት እስከምንገናኝ ድረስ ይመቻችሁ። ባይ ባይ።